ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። እዚህ ኢትዮጵያ ውስጥ ለመገንባት እየሞከርን የምንገኘው ድማታዊ መንግሥት በሰሜን ምስራቅ እስያ ሀገሮች የተገነባውን አይነት አይደለም። እኛ ዘንድ ያለው መንግሥት ዲሞክራሲያዊ ነው። ዲሞክራሲያዊ ልማታዊ መንግሥት ነው። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛሬ ለተከፈተው የአፍሪካ መጣኔ ሀብት ጉባኤ ካሰሙት ንግግር የተቀነጨበ ነው የሰማችሁት። ክቡራትና ክቡራን፣ በምሽቱ የመጽሔት ዘገባችን ላይ ይቀርባል። በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ህዳር 25 2010 ዓ.ም ዝግጅታችን ጀመረ። ጤና ይስጥልን፣ እንደምን አምሽታችኋል። የምናስተናግዳችሁ ቆንጂት ታዬና ጤና ይስጥልን ክቡራትና ክቡራን፣ እኔም ሶሎሞን አባተንን። ለአርዕስተ ዜናው ቆንጂት፣ የቀድሞ የየመን ፕሬዚደንት አሊ አብዱላ ሳልህ መገደላቸውን ፓርቲያቸው በዛሬው ዕለት አረጋግጧል። ትናንት እሁድ ሌሊቱን የጀመረ እስከ ዛሬ ሰኞ ድረስ ዋና ከተማዋ ሳንአ ከአየር እየተደበደበች መሆኗም እየተሰማ ነው። በመጽሔት ክፍለ ጊዜ ዘገባዎች ይኖሩናል። አመሰግናለሁ ቆንጅት። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። የቀድሞ የየመን ፕሬዚደንት አሊ አብዱላ ሳልህ መገደላቸውን ፓርቲያቸው ዛሬ አረጋግጧል። በማህበራዊ መገናኛዎች ላይ የእሳቸው አስከሬን የሚመስል ቪዲዮ እየተዘዋወረ ቆይቷል። ሳልህ ለሪፑብሊካቸው ሲከላከሉ ተሰውተዋል ያሉት የጠቅላላ ህዝባዊ ኮንግረስ ፓርቲያቸው መሪ ፋዩካ አልሳኢድ ከየመኗ ዋና ከተማ ከሰንአ በስተደቡብ በሚገኝ አካባቢ ሁቲ አማጽያን ገለዋቸዋል ሲሉ ነው የወነጀሉት። የ75 ዓመቱ አሊ አብዱላ ሳልህ እንደ ኤሮፓውያን አቆጣጠር በ2012 በፖለቲካ ግፊትና በህዝባዊ አመፅ ከስልጣን እስከተወገዱበት ጊዜ ድረስ ከ30 ለሚበልጡ አመታት ስልጣን ላይ የቆዩ ናቸው። ከዚያም በኋላ በኢራን ከሚታገዙት ሁቲ አማጽያን ጋር ህብረት ፈጥረው ሲዋጉ ቆይተዋል። የቀድሞው ፕሬዚደንት የተገደሉት ህብረቱ የመፈረካከስ መልክ እያሳየ በመጣ በሁለት ቀን ውስጥ መሆኑ ነው። ቅዳሜ ዕለት የቀድሞው ፕሬዚደንት ሁቲዎቹን ታጣቂዎች አውግዘው ከሳውዲ አረቢያ ጋር እርቅ እንፈጥራለን የሚል ሀሳብ አመንጭተው ነበር። የሳልህን መገደል ዛሬ ቀደም ብለው ያወጁት አማጽያኑ ወደ ሳውዲ አረቢያ እየተጓዙ ሳሉ ተገድለዋል ሲሉ ነው ያመለከቱት። በህብረቱ ላይ ይፈጽሙት የነበረውን ግልበጣ ቀልብሰናል፣ ቀድሞውንም ቢሆን በህብረቱ ላይ ፈጽሞ እምነት አልነበራቸውም ብለዋል። እነዚሁ ታጣቂዎቹ ከሶስት ዓመታት በፊት ህብረት የፈጠሩት የቀድሞ ፕሬዚደንት ሳልህና ሁቲዎቹ አማጽያን ዋና ከተማዋን ሳንአን አጥለቅልቀው ዓለም አቀፍ እውቅና ያላቸው የሀገሪቱ ፕሬዚደንት አብዱራቡ ማንሱር ሃዲ ሀገር ጥለው መውጣታቸው የሚታወስ ነው። በዚያውም በሳውዲ የተመራ ወታደራዊ ጣልቃ ገብነት እንዲደርስላቸው ተማጽነዋል ማንሱር ሃዲ። አሊ አብዱላ ሳልህ በቅርቡ በቴሌቪዥን ባደረጉት ንግግራቸው ላይ የሀገሪቱ ወደቦች ይከፈቱልን፣ በእኛም በኩል አዲስ ቀናና አዎንታዊ ምዕራፍ ልንጀምር ዝግጁ ነን ሲሉ ተሰምተው ነበር። ይህ በዚህ እንዳለ ትናንትና እሁድ ሌሊቱን የጀመረ እስከ ዛሬ ድረስ ዋና ከተማዋ ሳንአ ከአየር እየተደበደበች ነች። እማኞች የሁቲዎቹ አማጽያን ይዞታዎች በቦምብ እየተደበደቡ ናቸው ብለዋል። ሰንአ ላይ የአየር ጥቃት በማድረስ የሚታወቀው ታዲያ ብቸኛው ኃይል ከአውሮፓውያኑ 2015 ጀምሮ ሁቲዎቹን አማጽያን ሲደበድብ የቆየው ሳውዲ መራሹ ህብረት ነው። በመጽሔት ክፍለ ጊዜ ዘገባ ይኖረናል። ዩናይትድ ስቴትስ እና እንግሊዝ እንዲሁም ኖርዌይ በአውሮፓ አቆጣጠር የ2015ቱ የደቡብ ሱዳንን የሰላም ስምምነት እንዲያንሰራራ በቅርቡ አዲስ አበባ ላይ ለሚከፈተው ጉባኤ ድጋፍ ለመስጠት ያደረጉት ውሳኔ ያስደሰታቸው መሆኑን ደቡብ ሱዳናውያን ታጋዮችና ተቃዋሚ ፖለቲከኞች አስታወቁ። ጉባኤው እንዲሳካ አሳታፊ መሆን እንዳለበት ሦስቱ ሀገሮች አሳስበዋል። የ2015ቱን የደቡብ ሱዳን የሰላም ስምምነት ወጪ የሸፈኑትና ያመቻቹት ሦስቱ ሀገሮች እንደነበሩ ይታወሳል። ይሁን እንጂ ውሉ በተፈረመ በጥቂት ቀናት ውስጥ የመንግሥቱ ኃይሎችና ተቃዋሚ ታጣቂዎች ሁለቱም ተኩስ አቁሙን ማፍረሳቸው አይዘነጋም።
ትሮይካ በሚል ቅጽል የሚጠሩት ሶስቱ ሀገሮች ባወጡት መግለጫ በከፍተኛ ባለስልጣናት ደረጃ በሚካሄደው የሰላም ውል ማነቃቂያ ጉባኤ ላይ ሁሉም ወገኖች ስምምነቱን እንደሚያከብሩ ቃል ገብተው እንዲሳተፉ ጥሪ አቅርበዋል። አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ በአምናው ፕሬዝደንታዊ ምርጫ ሩሲያ የፈጠረችውን ተጽዕኖ የሚፈትሹ መርማሪዎች የቀድሞ የብሔራዊ ጸጥታ አማካሪያቸው ማይክል ፍሊን ላይ ኢፍትሃዊ አድራጎት ፈጽመውባቸዋል ብለው ሐዘናቸውን ገለጹ። ማይክል ፍሊን ከሩሲያ አምባሳደር ጋር ስላደረጓቸው ግንኙነቶች ባለፈው ጥር ወር ለፌዴራል ምርመራ ቢሮ ቃላቸውን ሲሰጡ ሐሰት መናገራቸውን ባለፈው አርብ ፍርድ ቤት ቀርበው ጥፋተኛ ነኝ ሲሉ ቃላቸውን ሰጥተዋል። ፕሬዝደንት ትራምፕ የቀድሞ አማካሪያቸውን የሐሰት ቃል የፕሬዝደንታዊ ምርጫው ተፎካካሪያቸው የነበሩት ሂለሪ ክሊንተን የፌዴራሉ ምርመራ ቢሮ ስለ ኤሌክትሮኒክ መልእክቶቻቸው ሲጠይቋቸው የሐሰት ቃል እንደሰጡት ማለት ነው ሲሉ ከዚያ ጋር አወዳድረዋል። የዩናይትድ ስቴትስ እና የደቡብ ኮሪያ አየር ኃይሎች ዛሬ ሰኞ ከምንጊዜውም ግዙፍ የሆነ የጋራ ልምምድ አካሂደዋል። ይህ ሰሜን ኮሪያ ባካሄደችው የሚሳኤል ሙከራ ደቡብ ጎረቤቷ ያስቀመጠችባትን ኒውክሌር ተሸካሚ አህጉር ተሻጋሪ ሚሳኤል ባለቤትነት ቀይ መስመር ማለፏን የሚያመለክት ነው ከሆነስ ሊደረግ ይቻላል የሚሉትን ጥያቄዎች አንስቷል። ዩናይትድ ስቴትስ እና ደቡብ ኮሪያ በሚያካሄዱት ዓመታዊ የአምስት ቀናት የጦር ልምምድ በዘንድሮው ከ230 በላይ የጦር አይሮፕላኖችና 12,000 አሜሪካውያን ወታደሮች ከደቡብ ኮሪያውያኑ ጋር ይሳተፋሉ። አድማጮች ለሰዓቱ ያለን ዜና በዚሁ ያበቃል። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580 በ15630 በ15700 እና በ15785 ኪሎ ሄርትስ በ25 ሜትር ባንድ በ11695 በ12110 እና በ12140 ኪሎ ሄርትስ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሰኞ ህዳር 25 2010 ዓመተ ምህረት ምሽት ፕሮግራም ነው። የመን ዋና ከተማ ሳንአ ውስጥና በአካባቢዋ የቀድሞ አጋሮች በነበሩት የሁቲ አማጽያንና በቀድሞ ፕሬዝደንት አሊ አብደላ ሳልህ ታማኝ ኃይሎች መካከል በተቀሰቀሰውና ላለፉት በርካታ ቀናት እየተካሄደ ባለው የከበደ ውጊያ በአስሮች የሚቆጠሩ ሰዎች መገደላቸው እየተሰማ ነው። በጣም የሚያስፈራ ሁኔታ ላይ ነው ያለው። በጣም ኃይለኛ ተኩስ ነው። ሳውዲዎች በአይሮፕላን ይመታሉ። በጣም ኃይለኛ ነው። ከአንድ ወደ አንድ ቦታ እንኳን ሄድ ማትችልበት ሁኔታ ነው ያለ ነው። በጣም ይሰማል ከባድ መሳሪያ። በጣም ብዙ ኢትዮጵያዊ ነው ያለው። ሞቱም ይባል እንሰማለን። ኢትዮጵያውያኖች አሉ፣ ሶማሌዎችም በብዛት ግን የመኔዎቹ ናቸው። ሰንዓ ውስጥ ከሚኖሩ ኢትዮጵያውያን የአንዷን ድምፅ ነው የሰማችሁት። አሁን ስላለውበት ሁኔታ በዝርዝር ታጫውተናለች በመጽሔት። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት የመጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ እስር ላይ የሚገኙት የሙስሊሙ ህብረተሰብ ጥያቄዎች መፍትሄ አፈላላጊ ኮሚቴ አራት አባላት በ15 ቀናት ውስጥ ሊያገኙት ይገባ የነበረው የይግባኝ ውሳኔ ግልባጭ ሳይሰጣቸው 2 ዓመት መቆጠሩን ጠበቃቸው ለአሜሪካ ድምፅ ተናግረዋል። ጠበቃቸው ወይዘሮ አዲስ መሐመድ እንደሚሉት በፍርዱ ላይ ይግባኝ ለመጠየቅ የሚያስችለውን የውሳኔ ግልባጭ ለማግኘት ከፍተኛ ጥረት ቢያደርጉም ሊሳካላቸው እንዳልቻለ ተናግረዋል። በተደጋጋሚ ለይግባኝ የቀረቡ ሰነዶች ጠፍተዋል እንደሚባሉም አስረድተዋል። ወይዘሮ አዲስ መሐመድን ጽዮን ግርማ አነጋግራለች። ወይዘሮ አዲስ መሐመድ ለቃለ ምልልስ ፈቃደኛ ስለሆኑ በጣም እናመሰግናለን። ከሙስሊም መፍትሄ አፈላላጊ ኮሚቴ ተከሳሽ ጠበቆች መካከል አንዷ ኖትና እንደሚታወሰው የሙስሊም መፍትሄ አፈላላጊ ኮሚቴ አባላት 31 በእስር ላይ ነበሩ። አሁን ከዛ ውስጥ በተለያየ ጊዜ ሲፈቱ ቆይተው 4 እስረኞች በእስር ላይ ይገኛሉ። የነዚህ እስረኞች የውሳኔ ጉዳይን በተመለከተ ውሳኔ ከተወሰነ በኋላ ይግባኝ ለማለት የይግባኝ ውሳኔ ግልባጭ ሳታገኝ ከ2 ዓመት በላይ መቆየታችሁ ተሰምቷል እና እስቲ ይህን በተመለከተ ማብራሪያ እንዲሰጡን ነው የጋበዝኖት። እና በመጀመሪያ አሁን በእስር ላይ የቀሩት 4ቱ እነማን ናቸው? በምን ምክንያት ነው የነሱ ጉዳይ የተጓተተው? እሱን ከማብራራት ይጀምሩልን።
እሺ አመሰግናለሁ። አሁን በሰብ ላይ የሚገኙት አራት ተከሳሾች አህመዲን ጀበል፣ አህመድ ሙስጠፋ፣ መሐመድ አባተና ካሊድ ኢብራሂም ናቸው። በምን ምክንያት ነው የነሱ ጉዳይ ወደ ኋላ የቀረው? እንግዲህ ማለት ምክንያቱም እኛም አናውቅም፣ ያው ግልጽ አይደለም። የተወሰኑት በመተባበር አዘመጀመሪያ ዙር የተወሰኑትም ይሄን እስከማን እንደም ምክንያት በማድረግ ሲፈቱ ከዚህ ውስጥ አራቱ ተከሳሾች ሳይፈቱ እስካሁንም በስር ላይ ነው ያሉት። ሳኔው የተወሰነው በ2007 ከሐምሌ 22 እስከ ሐምሌ 27 ድረስ ነበረው ፍርድ የተነበበው። እኛ በጉዳዩ ላይ ቅሬታ ያለን መሆኑን በሐምሌ 29 2007 ተመልክተናል። ካሁን ግን ውሳኔው ግልባጩ ተሰጥቶን ይግባኝ ማዘጋጀት አልቻልንም ነበር። አሁን አንድ ወር አካባቢ በፊት ውሳኔውን ግልባጭ ሰጡን። እሱም ቢሆን የተሟላ አይደለም የተሰጠን ውሳኔ ግልባጭ። ካሁንም እየተመላለሰ ነው ያለው። ገና ሰጥተውን ወደ ጠቅላይ ፍርድ ቤት ወስደን ነበረ። ነገር ግን የሄደው የተሟላ አይደለም ተብሎ ተመለሰ። አሟልተን ልካለን ብለው ነበር። ነገር ግን መሟላት አልቻልም ማለት በተለያየ ምክንያት ነው። እንግዲህ ወይዘሮ አዲስ፣ እንግዲህ ብዙ ጊዜ የይግባኝ ውሳኔ ግልባጭ በ15 ቀን ውስጥ ፍርዱ ለተፈረደለት ሰው በጠበቃ አማካኝነት ግለሰቡን በውጭ ሆኖ የሚከራከር ከሆነ ይሰጣል እና ምክንያቱን ነግሯቸዋል ፍርድ ቤቱ በዚህ በ15 ቀን ውስጥ ያልሰጠበትን ምንድን ነው? ለእኛ በቂ ነው ብለን አናምንም። ሲሰጡን የነበረው ምክንያት ማለት ነው ምንድን? የመጀመሪያው ወደ 270 አካባቢ በእጅ የተጻፈ ነው ፍርዱ ማለት ነው። እንደሱ ስለነበረ ይህንን ኮምፒውተር ተገልብጦ እስከሚሰጥ ተብሎ ኦልሞስት 1 ዓመት ምናምን ወስዷል። የዳኞችን የእጅ ጽሑፍ አንሰጥም በሚል ምክንያት ማለት ነው። ልክ እሱ ተጽፎ ተገልብጦ አልቋል ከተባለ በኋላ ደግሞ ዳኞች ረፍት ላይ በመሆናቸው ምክንያት የሚፈርም ሰው የለም ወደ ኮምፒውተር የተገለበጠው። እንደዚህ እየተባለ 1 ዓመት ከ6 ወር ከ7 ወር አካባቢ ወሰደ። በኮምፒውተር የተገለበጠው ፍርድ ይዘቱ ሲነበብ ትክክል አይደለም፣ ብዙ ሚስ የተደረገ ነገር አለው ተብሎ እንደገና የዳኞቹን የእጅ ጽሑፍ ስጧቸው ተብለናል ብነው ያሉ። እሺ እሱንም ስጡን ብለን እሱን ለማሟላት ደግሞ ፎቶኮፒ የለንም ይሉናል። ብዙ ነው፣ ወደ 10,000 አካባቢ ገጽ ይሆናል ብዛቱ። ክርክሩ ላይ የነበረው እንትኑ ማለት ነው የአቃቢ ሕግንም የእኛንም ጨምሮ ፎቶኮፒ የለንም፣ ሰራተኞቹ ረፍት ወጥተዋል፣ ቀለም ጨርሰናል፣ እነዚህ የሚሉ ምክንያቶች ናቸው። በእኛ ረገድ ኤግዞስት አድርገናል ማለት ኃላፊዎቹ ጋር በተደጋጋሚ እንገባለን፣ አልሰጠንም ያበጅ ስራር እንገባለን። እንደዚህ አይነት ምክንያቶች ነው ሲሰጡ ነው የነበረው። በመካከሉም ደግሞ እንግዲህ መዝገብ ቤት ምናምን ሲቀያየር የተወሰነ ነገር ማግኘት አልቻሉም። የተወሰነ ነገር ማግኘት አልቻሉም ማለት ምን ማለት ነው? ከሰነዶቹ ውስጥ መዝገቡ አካል ከሆኑ ሰነዶቹ ውስጥ ማግኘት አልቻሉም። መዝገብ ቤቶች ምናምን ሲቀያየሩ ዝም ብለው የቀን ሰራተኛ ተቀጥሮ ነው መሰለኝ አንድ ቦታ ያጠቃቅሟቸው። በዛ የተነሳ መዝገቦቹን ማግኘት ተቸግረው የሄጄ የተወሰነ እኔም የመረጥኩበት ምን አጋጣሚ አለ። ወይዘሮ አዲስ አሁን እንደነገሩኝ እዚህ አይነት ሰነዶቹ ፎቶኮፒ ማሽን የለንም ወይም ደግሞ የእጅ ጽሁፎቹን በስነ ስርዓት ገልብጦ በሰዓቱ የሚያደርስ የለም የሚል በተለያየ ምክንያት መቆየቱን ነው። ይህ በመቆየቱ የእርስዎ ደንበኞች ያጡት ነገር ምንድን ነው? ይሄ በመሆኑ ፍትህ እንዳናገኝ ሆነናላ። ደንበኞቼ ህመም አለባቸው፣ ህመም ታማዋል፣ ሕክምና ይታከሙ እንኳን መዝገብ ቢኖረን እኮ በተገቢው መንገድ አቤቱታችን እንኳን አቅርበን ጉዳያችን ይታያል። በይግባኙም ደግሞ እልባት ልናገኝና መፍትሄ ልናገኝ የምንችልበት አግባብ ነው የነበረው። አሁን እኮ 2 ዓመት ከ6 ወርና ከዛ በላይ ሆኖታል መዝገቡ። አሁን ማለት ፋይናሊ መዝገቡን አጠቃለው በቃ የሆነ የተወሰነ ነገር አለቀልን ብለው ያሉን አንድ አካባቢ ነው። ነሐሴ አንድም ሄደን ስናየው ብይኖቹ የሉም። ፍርድ ቤቱ ለክርክሩ አስፈላጊ የሆኑ ብይኖች ምናምን አልተካተቱ። እነሱ እንዲካተቱ እነዚህ አልተሟሉም ብለን መለከትን በድጋሚ። አሁን መስከረም 9 አካባቢ መሰለኝ ጡን ሰጥተውን እሱን ጠቅላይ ፍርድ ቤት ይዘን ሄደን ጠቅላይ ፍርድ ቤት አዩት። እነሱም ጋር እንዲህ 2-3 ሳምንት ካዩ በኋላ አልተሟላም ብለው መለሱ። ተሟላም ተብሎ ተመልሰናል ብለን ስንሰጣቸው እናሟላለን አሉ። ግን አልቻሉም። ማሟላት ስለማንችል ብላችሁ መግለጫ ጻፉና ይላኩልን፣ በዚህ መንገድ ከሆነ ብቻ ነው ልናስተናግዳችሁ ምንችል ተባልን። መግለጫ ጽፋችሁ ላኩልን አልን። መግለጫ ተጽፎ ተላከ። መግለጫ ተጽፎ ሲላክ ለጉዳይ ዋና ዋና ናቸው ኤክስቻርጅ ብይኖቹ ፍርዱ ምናምን ብቻ ነው የሄደው። እሱም ሄዶ ከጠቅላይ ፍርድ ቤት ደውለው ከአራቱ ተከሳሾቹ የካሊድ ይጎላል አሉኝ። የካሊድን ለማሟላት እዚህ ከፍተኛ መጥቼ የነበረ ከፍተኛ ደግሞ ሰራተኞቹ ስልጠና ላይ ነው ያሉት፣ ነገ ነው የሚጨርሱት። ስለዚህ እነሱን መጠበቅ ስላለብን ይሄ በመሆኑ ምክንያት ስትታተን ነው ያለ ነው። ጉዳያችን ቢታይ ኖሮ ደንበኞቼ በነጻ ይወጣሉ ብዬ ነው የምገምተው። በእኔ እንትን ያለን ማስረጃ በጣም ኮንክሪት ነው ስላልታየልን ነው። ስለዚህ
ይሄ በመሆኑ ፍትህተናል ነው ያልከለም። ይሄ ጉዳይ በእንጥልጥል ላይ በመሆኑ ምክንያት የርሶ ደምኞች ፍርድ ቤት እየቀረቡ አይደለም? አሁን አይቀርቡ መዝገቡ አልተከፈተማ። መዝገቡ እኮ ይሄ አልተሟላም ይሄ ነው እየተባለ እየተመላለሰ ነው ያለው። በዚህ ምክንያት ፍርድ ቤት አይቀርቡም ደምኞች። የተከፈተ መዝገብ ከሌለ ደግሞ እያንዳንዱን የሚደርስባቸው አስተዳደራዊ በደል በማረሚያ ቤት ሊሆን ይችላል፣ ከህክምና ጋር የተያያዘ ሊሆን ይችላል። ኤኒቲንግ ማቅረብ ፕሮፐርሊ ማቅረብ አልቻልንም። ከማረሚያ ቤት ጋር የተያያዘ በደልስ አለባቸው አሁን የእርሶ ደንበኞች? አዎ፣ በተለያየ ጊዜ ለተለያዩ ይመለከታል ለሚሉት ሁላ ተቋማት እናመለክታለን። ያው ብዙ መፍትሄ አላገኘንም እንጂ ከቤተሰብ ጉብኝት ጋር በተያያዘ ሰዓቱን በተመለከተ ህክምናን በተመለከተ በተለያየ ጊዜ የተለያዩ አቤቱታዎች እናቀርባለን። ማረሚያ ቤት ኮሚሽነር ድረስ ያቀረብንባቸው አጋጣሚዎች አሉ። ስለዚህ አሁን ምንድን ነው የምትጠብቁት ከዚህ በኋላ? ምንም አማራጭ የለንም። ይሄንኑ የሚሉንን አሟልተን መዝገቡን ከማስከፈት የዘለለ ሌላ አማራጭ የለንም። ደንበኞቻችን እስር ላይ ነው ያሉት። ልንተወ ወይ አንፈልገውም ብለን ልንተወ የምንችል ነገር አይደለም። አንደኛ ክርክሩ ፕሮፐር በሆነ መንገድ አልታየም፣ ይሄ እንዲታይ እንፈልጋለን። ሁለተኛ አሉን የምንላቸውን አቤቱታዎች ለማቅረብ ይሄን መዝገብ ማስከፈት አለብን። ስለዚህ ይሄን አሟሉ ሲሉን እሺ እዚህ እንሄዳለን እንመለሳለን፣ እዛ ሂዱ ሲሉን እዛ እንሄዳለን። በቃ እንደዚህ እያልን ያለን። እንደዚህ እያላችሁ እንግዲህ 2 ዓመት ከ6 ወር አካባቢ ተቆጥሯል እያሉኝ ነው? በ27 ነው ውሳኔ የተወሰነው። በ15 ቀን ውስጥ መጠየቅ አለብን። እኛ በ29/11/2007 ዓ.ም ነው ቅሬታ አለንና ተገልብጦ ይሰጠን ብለን የጠየቅን። ስለዚህ እስካሁን አልተሰጣችሁም? እንደው እርስዎ ጠበቃ ኖትና እንዳሉት መመሪያውም በ15 ቀን ውስጥ ህጉም በ15 ቀን ውስጥ ይላል። እንደው ከዚህ ውጪ ያሉ ሌላ ጉዳዮች በምን ያህል ጊዜ ተሟልተው መዝገቦቹ ይከፈታሉ? ከእርስዎ ደንበኞች ውጪ ያለው አብዛኛዎቹ ጊዜውን ጠብቀው ነው የሚከፈቱት። አብዛኛዎቹ መዝገቦች እኔ አሁን የምሳተፍባቸው ብዙ መዝገቦች ጊዜውን ጠብቀው የሚከፈቱ ናቸው። አልፎ አልፎ እንደዚህ በጣም ትንሽ በዛ ያለ የሚጻፍ ነገር ምናምን ያላቸው ሲሆኑ ምናልባት እንዲሁ 2 ወርም 3 ወርም ምናምን እንደ እንትኖቹ ሰፊነት ምናምን ሊወስዱ ይችላሉ። ግን እንደዚህ 2 ዓመት ከምናምን ጉዳይሽ ፍርድ ቤት ሳይቀርብ እንደዚህ አይነት ኬዝ እኔ ገጥሞኛል ለመጀመሪያ ጊዜ ነው። እሺ፣ በጣም እናመሰግናለን። ሙስሊም መፍትሄ አፈላላጊ ኮሚቴዎች ጠበቃ ወይዘሮ አዲስ መሐመድ ለሰጡ ማብራሪያ ጊዜ ይስጥልን። እኔም አመሰግናለሁ። ታንኪዩ ጆሃላ ስለ ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ነበር። የትንታኔ መጽሔት ይቀጥላል። በአንድ ሀገር የሚተከል የአስተዳደር አይነት ለውጥን፣ ልማትንና ዲሞክራሲያዊ ግንባታን የሚያብራራና የሚገፋ ኃይል መሆን አለበት ሲሉ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ተናገሩ። ኢትዮጵያ ውስጥ እየተገነባ ነው ያሉትን ልማታዊ መንግስት በሰሜን ምስራቅ እስያ ሀገሮች ካለው ልማታዊ መንግስት አይነት የተለየ ነውም ብለዋል ጠቅላይ ሚኒስትሩ። መለስካቸው አምሃ ዝርዝሩን ይዟል። ዛሬ አዲስ አበባ በሚገኘው የመንግስታቱ ድርጅት የስብሰባ ማዕከል የተጀመረውን የ2017 የአፍሪካ ኢኮኖሚክ ጉባኤ በይፋ ሲከፍቱ ባደረጉት ንግግር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያተኮሩት አስተዳደር ለመዋቅራዊ ለውጥ የሚለውን የጉባኤውን በማብራራት ይመስላል። ይህ የጉባኤው መሪ ቃል ወቅታዊም ተስማሚም ነው ያሉት አቶ ኃይለማርያም ደሳለኝ የአንድ መንግስት የአስተዳደር ብልሃትና ይዘት ወይንም በአንድ ቃል የአስተዳደር አይነት በሚያስተዳድረው ማኅበረሰብ ዕጣ ፈንታ ላይ አለው ያሉትን ተጽዕኖ አብራርተዋል። እንደምታውቁት የአስተዳደር አይነት ለውጥን፣ ልማትንና ዲሞክራሲያዊ ግንባታን የሚያብራራና የሚገፋ ኃይል ነው። አንዳንድ ሀገሮች ወይም ማኅበረሰቦች በአካባቢያቸው ምክንያት ከሌሎች በተሻለ ሁኔታ ያድጋሉ። ሌሎች ደግሞ በዚሁ ምክንያት ባሉበት ይቆማሉ። ሌሎችም ይብሱኑ ይፈራርሳሉ። እንግዲህ አሁን ጥያቄው ወደ ለውጥ የሚወስድ አስተዳደር እንዴት ያለው አስተዳደር ነው? የትኛው ቆሞ ወደ ምክነቱ ያመራል? የትኛውስ ነው ጭራሽ የኋሊት የሚወስደው የሚለው ነው። ጠቅላይ ሚኒስትሩ ባደረጉት በዚህ የመክፈቻ ንግግር በአፍሪካ መንግሥትን የማዋቀርና የመገንባት ቁም ነገር ዛሬም በተግባር እየፈተኑ በየጊዜው የሚያርቁት ተቋም እንደሆነ አመልክተዋል። ግንባታውን ዘግይተው ለጀመሩ አፍሪካውያን አገሮች ብዙ ልዩ እውነታዎችን ከተመን ማስገባት እንዳለባቸውና የቅድሚያ የሚሰጧቸው ችግሮች እንዳሉም ጠቁመዋል። አፍሪካስ ፕራዮሪቲስ ሃብ ቱ ዱ ዊዝ ዲቨሎፕመንት ዴሞክራሲ ኤንድ ኢኩዊቲ። አፍሪቃ ቅድሚያ ልትሰጣቸው የሚገቧት ለልማት ወደ መድረሱና ለፍትሐዊነት ነው። ስለሆነም
የአፍሪካ ሀገሮች በፍጥነትና ዝርዝር አቀፍ በሆነ መልኩ ያከናውኑ ዘንድ ያላቸው አዋጪ ምርጫ ጠንካራ ንቁና ዲሞክራሲያዊ እንዲሁም ሙስናን በፍጹም የማይቀበሉና ገንዘብን በቁጠባ የሚጠቀም መንግስት ሊኖራቸው ይገባል። የሰሜን ምስራቅ እስያ ሀገሮች ልማታዊ መንግስታት ዛሬ ተቀዳጅተውታል ያሉትን ምጣኔ ሀብታዊ ደረጃ ለመድረስ የሄዱበትን መንገድና ያለፉትን ውጣ ውረድ አቶ ኃይለ ማርያም ደሳለኝ አውስተዋል። አፍሪካ ለምጣኔ ሀብታዊው መዋቅራዊ ለውጥ ዘግይታ የመጣች በመሆኗ ከመሰል ሀገሮች ስህተት ራስዋን መጠበቅ እንዳለባትም ጠቅሰዋል። በአንድ ስፍራ ውጤታማ የሆነ ዘዴ ሌላ ስፍራም ውጤታማ ይሆናል ማለት አይደለም ያሉት ጠቅላይ ሚኒስትር በሀገራቸው ለመገንባት እየሞከርነው እንገኛለን ያሉት ልማታዊ መንግስት ከሰሜን ምስራቅ እስያ ሀገሮች የተለየ ነው ብለዋል። እዚህ ኢትዮጵያ ውስጥ ለመገንባት እየሞከርን የምንገኘው ልማታዊ መንግስት በሰሜን ምስራቅ እስያ ሀገሮች የተገነባውን አይነት አይደለም። እኛ ዘንድ ያለው መንግስት ዲሞክራሲያዊ ነው። ዲሞክራሲያዊ ልማታዊ መንግስት ነው። ይህ አስፈላጊ የሚሆነው እነዚህ ሀገሮች እየሞከሩና እየተደነቁ በነበረበት ጊዜ የሰሯቸውን ስህተቶች ያለመድገም ብቻ ሳይሆን ውጤታማ የሆኑ ተሞክሮዎችን ከዲሞክራሲያዊ መርሆች ጋር በማዋሃድ ወደ ዲሞክራሲያዊ ለውጦችና መደላደል ጭምር ነው። ከነገ በስቲያ እንደሚጠናቀቅ በሚጠበቀው በዚህ 2017 የአፍሪካ ምጣኔ ሀብታዊ ጉባኤ ከአህጉሪቱና ከሌሎቹ የዓለም ክፍሎች የመጡ ምሁራን ልዩ ልዩ የጥናት ጽሑፎች ያቀርባሉ። ይህ ጉባኤ 12ኛው የአፍሪካ ምጣኔ ሀብታዊ ጉባኤ መሆኑ ነው። መለስካቸው አማሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸው እናመሰግናለን ለዘገባውም። የመን ዋና ከተማ ሰነአ ውስጥና በአካባቢዋ የቀድሞ አጋሮች በነበሩት የሁቲ አማጽያንና በቀድሞ ፕሬዚደንት አሊ አብደላ ሳልህ ታማኝ ወታደሮች መካከል በተቀሰቀሰውና ላለፉት በርካታ ቀናት እየተካሄደ ባለው የከበደ ውጊያ በአስሮች የሚቆጠሩ ሰዎች መገደላቸው እየተሰማ ነው። በፕሬዚደንት አብድራቦ መንሱር ሃዲ የሚመራው መንግሥት በምትደግፈው በሳዑዲ አረቢያ የሚመራውን ዓለም አቀፍ ወታደራዊ ጥምረት በግንባር ይፋለሙ በነበሩት ኃይሎች መካከል የተፈጠረው መከፋፈልና ግጭት የሀገሪቱን ፖለቲካ ወዳልተጠበቀ አቅጣጫ ሊቀይረው እንደሚችል ተነግሯል። ይህ በእንዲህ እንዳለ የተባባሰው ጦርነት በዋና ከተማይቱና በአካባቢዋ ችግር ላይ ላሉ ሰዎች ሰብአዊ ድጋፍ እንዳይደርስ በማድረጉ ወገኖቹ በአፋጣኝ ውጊያቸውን እንዲያቆሙ የተባበሩት መንግሥታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጥሪ አሰምተዋል። ማምሻውን ወደ ሰንዓ ደውዬ ኃይል በሚባል አካባቢ ከሚኖሩ ኢትዮጵያውያን ስደተኞች አንዷን አነጋግሬ ነበር። ያሉበት ሁኔታ እጅግ የሚያስፈራ እንደሆነ ነው የነገረችኝ። በጣም የሚያስፈራ ነው። እስቲ ምንድን ነው እየተካሄደ ያለው? በጣም ያስፈራል ሁኔታ። በአሊ አብድላ ሳላና ሁቲዎች ማለት ነው። እነሱ ጦርነት ከጀመሩ አሁን ዛሬ 4 ቀን አካባቢ ሊሆናቸው ነው። የዛሬው ግን በጣም ያስፈራል። ምን ማለት ነው? እናንተ አካባቢ ሁቲዎቹ አሁን ከእንደገና ተመልሰው ገብተው ማለት ነው። በጣም ኃይለኛ ጦርነት ተደረገ። የቀድሞ ፕሬዚዳንት አሊ አብድላ ሳላ ሁሉ ሞቷል የሚባል ወሬ አለ እና ህዝቡ ሁሉ ተደናግጦ በፍርሃት ነው ያለው። እናንተ አሁን ያላችሁበት ሁኔታ ምንድን ነው? እስቲ ከለላ አላችሁ? እንዴት ናችሁ? ምንም አይነት ከለላ የለም። እዛው አንድ አካባቢ የነበርን ሰዎች አንድ ቤት ውስጥ ተሰብስበን የሚሆነውን ነገር እየጠበቅን ነው እንጂ ምንም አይነት ከለላ የለንም። ቤት ውስጥ ተሰብስበን ስትሉ ለጥቃት የተጋለጠ ቦታ ላይ ነው ያላችሁት? እንደ መሸሸጊያ እንደ መጠለያ አይነት የለም በአካባቢያችሁ? ምንም ነገር የለም። መውጣት ከቤት እንኳ መውጣት አትችልም። ከአንዱ ወደ አንዱ አካባቢ እንኳ መሄድ አትችልም። ሁሉ ነገር መኪና ማለፍ አይችልም። ሰው ራሱ እየተሯሯጠ ዕቃ ለመግዛት ብቻ ሱቅ ሄዶ ትንሽ ገዝቶ ይመጣል ሲከፈት ሱቅ። በጣም የሚያስፈራ ሁኔታ ላይ ነው ያለው። ተኩስ ትሰማላችሁ? አዎ፣ በጣም ኃይለኛ ተኩስ ነው። አሁን ትንሽ እንደውም ከሰዓት በኋላ ከአስር ሰዓት በኋላ ትንሽ በረዳል እንጂ ተኩሱ ከአራት ቀን ሙሉ በጣም ኃይለኛ ተኩስ ነበረ። አሁንም ከእንደገና ማታ ሲሆን ነው ደግሞ የሚጀምሩት የበለጠ ከባድ መሳሪያ እየመጣች ትደበድባለች። ጄቶች ናቸው የሚደበድቡት? ሳኡዲዎች በአይሮፕላን ይመታሉ። ግን አሁን የተፈጠረው ምንድን ነው? የእሱ አይደለም ዋናው ችግሩ፣ እዚሁ ውስጥ የተፈጠረ የአሊ አብደላ ሳላህና ሁቴዎቹ ማለት ነው። እርስ በርስ እዛው ጦርነት ተፈጠረ። በቃ በጣም ኃይለኛ ነው። ከአንድ ወደ አንድ ቦታ እንኳን መሄድ የማትችልበት ሁኔታ ነው ያለ ነው። የሚወድቁ ከባድ መሳሪያዎች አሉ በአካባቢያችሁ? አይዋ፣ በጣም ይሰማል ከባድ መሳሪያ በጣም
ይሄ ምንድን ነው? በጣም አስኪ ሁኔታ ላይ ነው ያለ ነው ሰንአ። አሁን የሚሰማኝ የምን ድምጽ ነው? ሰላት የመስጊድ መስገጃ ሰዓታቸው ነው አሁን ዘቅዝና ማለት ነው። ልክ ሲጨርሱ ደግሞ ሰላት ይጀምራሉ። ለመሆኑ ስንት ትሆናላችሁ እዛ አካባቢ ያላችሁ ኢትዮጵያውያን? እኛ እዛ አካባቢ ያለን ኢትዮጵያውያኖች አንድ 30 ምን ሆነን ተሰብስበን አሁን አንድ ቤት ውስጥ ቁጭ ያልነው ማለት ነው። በአጠቃላይ ሰንአ ውስጥ ስንት ኢትዮጵያዊ አለ? በጣም ብዙ ኢትዮጵያዊ ነው ያለው። ግን አንዱ ከአንዱ ሰፈር ወደ አንዱ ሰፈር መሄድ አይችልም። በመኪና መግባት መውጣት አይቻልም። በእግር ደግሞ ተባራሪ ሊመታ ስለማይችል ማለት ነው ምንም መንቀሳቀስ የለም። እስካሁን ድረስ ጉዳት የደረሰበት የምታውቁት አለ? ሞቱም ይባል እንሰማለን፣ ግን ስለማንወጣ ማለት ነው በወሬ ደረጃ በስልክ እንደዚህ እየተነጋገርን የምንሰማውን እንጂ እርግጠኛ የሆነ ነገር አላየንም። ለምን እኛም ፈርተን ተደብቀን ያለ ነው። ኢትዮጵያውያኑ ናቸው ሞቱ የሚባለው? ኢትዮጵያውያኖች አሉ፣ ሶማሌዎችም በብዛት ግን የመኔዎቹ ናቸው። ያው እዛው የእሱ ወታደሮች ሲተኳኮሱ የአጋጣሚ የተመቱ ብዙ ሲቪሊያን። ህጻናት አሉ አብረዋችሁ? አይዋ ህጻናት አሉ። አንድ ቦታ ላይ ግን መሰብሰብና መቀመጥ አደጋ የለውም? እንዴት ተነጋግራችኋል? የሚያስተባብራችሁ አለ እንዴ ለመሆኑ ከመካከላችሁ? ነው ወይስ ሁሉም ሰው እየተረበሸ ነው ያለው? ሰው በጣም ተረብሷል። አንድ ላይ ትንሽም ቢሆን መቼም አንድ ላይ ሰብሰብ ብለህ ቁጭ ስትል ነው ከፍርሃት ምትስ ነው። ለዛ ነው እዚህ አካባቢ ያለነው ብቻ የተሰባሰብ ነው። ከሌላም አካባቢ መጥቶ ከተባበሩት መንግስታት ድርጅትም ይሁን ከሌላ ከማንም መጥቶ ድጋፍ የሚሰጥ እርዳታ የሚሰጥ የለም እዛ አካባቢ? የለም በፍጹም። ለምን ራሳቸውን መውጣት አይችሉም? እኛ ራሱ ዛሬ ቀን ደውለን ነግረናቸው ነበረ። ሌላው ቢቀር ብርድ ልብስ እንትንና ምግቦች እንዲያመጡ ማለት ነው። እሺ ሁኔታውን አጣርተን እንደውላለን ብለውን ይኸው እየጠበቅን ነው። እስካሁን ድረስ ምንም ነገር የለም። እነሱም መውጣት ይቻሉ አይመስለኝም። ውሃና የመሳሰሉ ነገሮች አሏችሁ? የለንም። ለዛ ነው እነሱን እንዲያቀብሉን የነገርናቸው። እነሱ ሁኔታዎችን አይተን እንትን እንላለን ብለው ማለት ነው። እስካሁን ድረስ ምንም ነገር የለም። ለምን እነሱ መውጣት የሚችሉ አይመስለኝም። በአሁኑ ሰዓት ምንም አይነት መኪና መንቀሳቀስ አይችልም። ሌላው ቢቀር እንደው በቀይ መስቀል እንኳን የሚሰሩ ማለት ነው ዩኤንኤችሲአሮች፣ ያው እስካሁን ድረስ ምንም አይነት እንትን አላሉም። ግን ጠይቀናቸዋል። ሁኔታውን አረጋግጠን እንደውላለን ብለው እየጠበቁ ነው። ግን ቀይ መስቀል በሁሉም ቦታ ይገባል ተብሏል። እሺ ቀይ መስቀሎች እንኳን መምጣት ቢችሉ። ያላችሁበት ሁኔታ እጅግ በጣም ከባድ እንደሆነ መቼም ግልጽ ነው ለማንም። ግን የታወቀ ነው ከመረበሽ የበለጠ ጉዳት ስለሆነ የሚመጣው። እስቲ ተረጋግታችሁ ተነጋገሩና የተሻሉ አማራጮችን ራሳችሁን ልጠብቁ የምትችሉባቸውን የተሻሉ አማራጮችን አስቡ። ምናልባት አንድ ላይ ጭቅ ብሎ ለድብደባ እና ለመሳሰሉ ለጀትም ለከባድ መሳሪያዎችም ከሩቀት ለሚተኮሱ ከመጋለጥ ይልቅ ምናልባት ሸሸግ ያለ እንደ ምሽግ አይነትም ነገር ካለ ከመሬት በታች ያለ ነገር ካለ እንደዚህ አይነት ሁኔታዎችን እስቲ አስቡ፣ ተነጋገሩ። ዝም ብሎ መረበሽና መቀመጥ ይበልጥ ለጉዳት ነው የሚያጋልጣችሁ። እግዚአብሔር ከእናንተ ጋር ይሁን። እየደወልን እንከታተላለን እኛ። አሜን አሜን። እዚያው ሰንአ የሚገኙትን የተባበሩት መንግስታት ድርጅት የስደተኞች ጉዳዮች ከፍተኛ ኮሚሽነር የሰብአዊ ጉዳዮች ከፍተኛ አስተባባሪውን ጄሚ ማክጎልድብሪክን ለማግኘት ተደጋጋሚ ጥረት እያደረግኩ ነኝ። እዚያ ያሉትን የፕሮቴክሽን ከፍተኛ ኃላፊዋን አግኝቻቸው ነበረ። ነገር ግን ጄሚ ማክጎልድብሪክ የተሻለ ቅርበት አላቸው ከጉዳዩ ጋር የተሻለ ማብራራት ይችላሉ ስላሉኝ እርሳቸው ለማግኘት ጥረት እያደረግኩ ነው። የሚሉትን እንዳገኘው ዌብሳይታችን ላይ እንዲሁም በማኅበራዊ መገናኛ ገጾቻችን ላይ እናወጣለን። የቀድሞ የየመን ፕሬዚደንት አሊ አብዱላ ሳልህ መገደላቸውን ፓርቲያቸው ዛሬ አረጋግጧል። በማኅበራዊ መገናኛዎች ላይ የእርሳቸው አስከሬን ነው የተባለ ቪዲዮ እየተዘዋወረ እየታየ ነው። ሳልህ ለሪፐብሊካቸው ሲከላከሉ ተሰውተዋል ያሉት የጠቅላላ ሕዝባዊ ኮንግረስ ፓርቲያቸው መሪ ፋይካ አልሰይድ ከየመኗ ዋና ከተማ ከሰንአ በስተደቡብ ባለ አካባቢ ሁጤ አማጽያን ሳልህን ገድለዋቸዋል ሲሉ ከሰዋል። የሰባ አምስት ዓመቱ አሊ አብደላ ሳልህ በአውሮፓውያኑ የዘመን አቆጣጠር በ2012 ዓመተ ምህረት በፖለቲካ ግፊትና በሕዝባዊ ዐመፅ ከሥልጣን እስከተወገዱበት ጊዜ ድረስ ከ30 ለሚበልጡ ዓመታት ሥልጣን ላይ ቆይተዋል። ከዚያም በኋላ በኢራን ከሚታገዙት ሁጤ አማጽያን ጋር ኅብረት ፈጥረው ሲታገሉ ቆይተዋል። የቀድሞ ፕሬዚደንት የተገደሉት ኅብረቱ የመፈረካከስ መልክ እያሳየ በመጣ በሁለት ቀን ውስጥ መሆኑ ነው። ከትናንት በስቲያ ቅዳሜ የቀድሞ ፕሬዚደንት ሳልህ ሁጤዎቹን ታጣቂዎች አውግዘው ከሳዑዲ አረቢያ ጋር የመታረቅ ሐሳብ አመንጭተው ነበር። የሳልህን መገደል ዛሬ ቀደም ብለው ያወጁት የአማጽያኑ ኃይሎች ሳልህ የተገደሉት ወደ ሳዑዲ አረቢያ እየተጓዙ ሳሉ እንደነበር አመልክተዋል።
በህብረቱ ላይ ሊፈጽሙት የነበረውን ግልበጣ ቀልብሰነዋል፣ ቀድሞውንም ቢሆን በህብረቱ ላይ እምነት አልነበራቸውም ብለዋል። ከሶስት ዓመታት በፊት ህብረት የፈጠሩት የቀድሞ ፕሬዚደንት ሳልህና ሁጤዎቹ አማጽያን ዋና ከተማይቱ ሰንአን አጥለቅልቀው ዓለም አቀፍ እውቅና ያላቸው የሀገሪቱ ፕሬዚደንት አብዱራቡ መንሱር ሃዲ ሀገር ጥለው ወጥተዋል። በሳውዲ የተመራው ወታደራዊ ጣልቃ ገብ ኃይል እንዲደርስላቸው ተማጽነዋል። አሊ አብደላ ሳልህ በቅርቡ በቴሌቪዥን ባደረጉት ንግግር የሀገሪቱ ወደቦች ይከፈቱ፣ በእኛም በኩል አዲስ አዎንታዊ ምዕራፍ ለመጀመር ዝግጁ ነን ሲሉ አሰምተው ነበር። የተቀሩትን የዋና ዋና የዓለም ወሬዎች ለመግለጽ ዩናይትድ ስቴትስ፣ እንግሊዝና ኖርዌይ እንደ አውሮፓውያን አቆጣጠር የ2015ቱ የደቡብ ሱዳን የሰላም ስምምነት እንዲያንሰራራ በቅርቡ አዲስ አበባ ላይ ለሚከፈተው ጉባኤ ድጋፍ ለመስጠት ያደረጉት ውሳኔ እንዳስደሰታቸው ደቡብ ሱዳናውያን ተሟጋቾችና ተቃዋሚ ፖለቲከኞች ገለጡ። ጉባኤው እንዲሳካ አሳታፊ መሆን አለበት ብለዋል ሶስቱ ሀገሮች። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በአምናው ፕሬዚደንታዊ ምርጫ ሩሲያ ያደረሰችው ተጽዕኖ የተባለውን የሚፈትሹ መርማሪዎች የቀድሞ የእሳቸው የብሔራዊ ጸጥታ አማካሪ ማይክል ፍሊን ላይ ኢፍትሐዊ አድራጎት ፈጽመዋል ሲሉ ሀዘናቸውን ገለጡ። ማይክል ፍሊን ከሩሲያ አምባሳደር ጋር ስላደረጓቸው ግንኙነቶች ባለፈው ጥር ወር ለፌዴራሉ ምርመራ ቢሮ ቃላቸውን በሰጡበት ወቅት እውነቱን አለመናገራቸውን ባለፈው አርብ ፍርድ ቤት ቀርበው ጥፋታቸውን አምነዋል። የዩናይትድ ስቴትስና የደቡብ ኮሪያ አየር ኃይሎች ዛሬ ሰኞ ከምንጊዜውም ግዙፍ ነው የተባለ የጋራ ልምምድ አካሂደዋል። ይህም ሰሜን ኮሪያ ባካሄደችው የሚሳይል ሙከራዋ ደቡቧ ጎረቤቷ ያስቀመጠችባትን ኒውክሌር ተሸካሚ አህጉር ተሻጋሪ ሚሳይል ባለቤትነት ቀይ መስመር ማለፏን የሚያመለክት ነው። ከሆነስ ምን ሊደረግ ይቻላል የሚሉትን ጥያቄዎች አስነስቷል። ከምሽቱ 3 ሰዓት ከ32 ደቂቃ ነው አሁን አዲስ አበባ ላይ። ከአሜሪካ ድምፅ ራዲዮ ጣቢያ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የሰኞ ምሽት ስርጭት ነው እየተከታተላችሁ ያላችሁት። የስፖርት ፕሮግራማችን ይቀጥላል። ሰሎሞን ክፍሌ ነው አዘጋጅና አቅራቢው። እንደምን አምሽታችሁልኛል የተከበራችሁ አድማጮቼ። ኡሴን ቦልት በኪንግስተን ጃሜይካ ብሔራዊ ስቴዲየም ከነሐስ የተሠራ 8 ጫማ ርዝመት ያለው ሐውልት ቆመለት። በጃፓንና ሲንጋፖር የተካሄዱ የማራቶን ሩጫ ውድድሮች እንዲሁም የአገር ውስጥና የውጭ አገር እግር ኳስ ዜናዎችንም ይዘናል። አብራችሁን ቆዩ። ለኡሴን ቦልት በብሔራዊው ስታዲየም የቆመለትን ግዙፍ ሐውልት የቀረጸው ታዋቂው ቤስል ዋትሰን ነው። የቦልትን በዓለም የታወቀበትን ምልክቱን ያሳያል። የጃማይካው ፈጣን ሯጭ ለንደን ላይ ዘንድሮ በተካሄደው የዓለም አትሌቲክስ ሻምፒዮና ራሱን ከውድድሮች ማግደሉ ይታወሳል። ደስታውን ለመግለጽ በሐውልቱ ምረቃ ሥነ ሥርዓት ላይ ተገኝቷል። ለዚህ ታላቅ ክብር ደርሳለሁ ብዬ ፈጽሞ አላስብም ነበር ብሏል። 6 በግሉ የኦሎምፒክ ወርቅ ያጠለቀውና 7 የዓለም ሻምፒዮናነትን የተጎናጸፈው ተወዳጁ አትሌት ሁሴን ቦልት ለዚህም ነው ሁልጊዜ ሰዎችን የማበረታታው፣ ምንም ሊደረስበት የማይችል ነገር የለም ብሏል። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማኅበር ፕሬዚደንት ሴባስቲያን ኮ በሥነ ሥርዓቱ ላይ በላኩት የቪዲዮ መልእክት ቦልት ለአትሌቲክሱ ሩጫ ስፖርት ውድድሮች ያበረከተውን ከፍተኛ አስተዋጽኦ አወድሰዋል። ገጽታውን ቀይሯል ነው ያሉት ባጭሩ። አሁን ሁሴን ቦልት ከትራኩ ዓለም መሰናበቱ እርግጥ ነው፣ ከስፖርቱ ዓለም እንደማይርቅ ግን አምናለሁ ሲሉም ሴባስቲያን ኮ አክለዋል። ወደ ማራቶኑ ሩጫ ዜና ሳልፍ በፉኮካ ጃፓን ድል የተጎናጸፈው ለኖርዌይ የሚሮጠው ሶንድሬ ኖርድስታንድ ሞን ነው። አዲስ የአውሮፓ ክብረ ወሰንም አጽፏል። እግረ መንገዱን 20548 ነው ጊዜው። የሞን ፈጣን ጊዜ በፉኮካ ሁለተኛው መሆኑ ነው። ኢትዮጵያዊው ጸጋዬ ከበደ ካስመዘገበው በ30 ሴኮንዶች ብቻ ያንሳል። ስቴፈን ኪፕሮቲች ከዩጋንዳ ሁለተኛ፣ ሱጉሩ ኦሳካ ከጃፓን ሦስተኛ ሆነዋል። ኤርትራዊው አማኑኤል መሰል ከኬንያዊው
ቤዳን ኮሮኪ ቀጥሎ በአምስተኛነት አጠናቋል። ወደ ሲንጋፖር ስንዘልቅ የወንዶቹንም የሴቶቹንም ከአንደኛ እስከ አምስተኛ ደረጃ ያለውን ቦታ በሙሉ ተራርገው የወሰዱት የኬንያ አትሌቶች መሆናቸውን እናገኛለን። የገቡበት ጊዜ ግን የሁለቱም ጾታ በጣም ደካማ ነው። በወንዶቹ አንደኛ የወጣው ኮስማስ ኮች ኪሙታይ 2:22:48 በሴቶቹ ፓሜላ ሮቲች ጊዜዋ 2:38:48 ነው። ካለን ጊዜ አንጻር የኔን በጁል አብቃና ለቀሪዎቹ የሀገር ውስጥና የውጭ እግር ኳስ ዜናዎች ወደ አዲስ አበባው ተባባሪ አዘጋጅ ገዛኸኝ ጽዮን መስቀል ላሸጋግራቸው። አመሰግናለሁ ሰለሞን። የኢትዮጵያና የናይጄሪያ ከ17 ዓመት በታች ሴቶች ብሔራዊ እግር ኳስ ቡድኖች ትናንት በአዲስ አበባ ስቴዲየም ኡራጓይ ለምታስተናግደው ለዓለም ዋንጫ ያደረጉትን የመጀመሪያ ማጣሪያ አንድ አቻ ተለያይተዋል። እንግዳው ቡድን በ20ኛው ደቂቃ በጆ ጄሪ አማካይነት ቀድሞ አግብቶ አንድ ለባዶ ቢያሳርፍም ከረፍት መልስ በ63ኛው ደቂቃ በታሪኳ ደቢሶ ግሩም የቅጣት ምት አግብታ አቻ ሆነዋል። አሰልጣኞቹ ከጨዋታው በኋላ መግለጫ ሰጥተዋል። በቅድሚያ የኢትዮጵያ ሴቶች ቡድን አሰልጣኝ ሰላም ዘርአይ እንዲህ ብላለች። የተሻለንና ማሸነፍ የምንችልባቸው ብዙ አጋጣሚዎች ሚስ በማረጋችን ምክንያት ያው ውጤቱ አቻ ሊሆን ችሏል። እንግዲህ ወደፊት እዚሁ ድክመታችን ላይ ሰርተን የተሻለ ቡድን ለመስራትና የተሻለ ውጤት ለማምጣት እንሞክራለን። የናይጄሪያው አሰልጣኝ በበኩላቸው it was a good game, at least it has been played for 90 minutes and it has ended. The weather did not allow them to move around and play. የአዲስ አበባን ከባድ ያየር ሁኔታ ተቋቁመን 90 ደቂቃ መጫወታችን መልካም ነው፣ ውጤታችንም ጥሩ ነው። በመልሱ ጨዋታ ለተሻለ ውጤት እንዘጋጃለን ብለዋል። ሁለቱ ቡድኖች የመልሱን ጨዋታ ህዳር 7 ናይጄሪያ ላይ አድርገው የተሻለ ውጤት የሚያስመዘግበው ከካሜሩን ጋር ይጫወታል። የካሜሩን ቡድንም ትናንት ከሜዳው ውጪ የአልጄሪያቸውን 4-0 መርታቱ ታውቋል። በዚሁ ወደ ኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታ እንሸጋግራለን። የአምስተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሁሉም በክልል ከተሞች ነው የተካሄዱት። አዲግራት ላይ ወልዋሎ አዲግራት ዩኒቨርሲቲ በሜዳው ኢትዮጵያ ቡናን 1-0 አሸንፏል። ለወልዋሎ አዲግራት ዩኒቨርሲቲ የማሸነፊያዋን ግብ ሙሉ ዓለም ጥላሁን አስቆጥሯል። አርባ ምንጭ ላይ አርባ ምንጭ መከላከያን 2-0፣ አዳማ ላይ አዳማ ከነማ ሐዋሳ ከነማን 1-0 ሲያሸንፉ፣ ወላይታ ዲቻና ድሬዳዋ ከነማ አቻ ተለያይተዋል። ሌላው በደሴ መጫወት የነበረባቸው ወልዳያ ከነማና መቀሌ ከነማ ደጋፊዎቻቸው ከጨዋታው በፊት ከስቴዲየሙ ውጪ በመራበሻቸው ጨዋታው ሳይካሄድ መቅረቱ ተዘግቧል። በዚህ መሰረት በስፍራው የተሰማሩ የጨዋታ ታዛቢ እና የዳኞችን ሪፖርት ተመልክቶ ወደፊት ውሳኔ እንደሚሰጥበት የኢትዮጵያ እግር ኳስ ፌዴሬሽን ኃላፊዎች አስታውቀዋል። በኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት ላይ ጅማ አባ ጅፋርና ሐዋሳ ከነማ ሲጫወቱ የጅማ አባ ጅፋር ደጋፊዎች በቀሰቀሱት ረብሻ ምክንያት ቡድኑ ጅማ አባ ጅፋር የገንዘብ ቅጣት የተወሰነበት ከመሆኑም በላይ ዛሬ ከሲዳማ ቡና ጋር ያለበትን ጨዋታ ከሜዳው ውጪ በአዳማ አበበ ቢቂላ ስቴዲየም እንዲያደርግ ተወስኖበታል። በዚሁ ወደ አውሮፓ ታላላቅ ሊጎች እንሸጋግራለን። የ2017-18 የእንግሊዝ ፕሪምየር ሊግ 14ኛ ሳምንት ጨዋታዎች በሳምንቱ መጨረሻ ተካሂደዋል። ማንቸስተር ሲቲ በዚህኛውም ሳምንት ዌስትሃም ዩናይትድን 2-1 በመርታት ፕሪምየር ሊጉን በሰፊ የነጥብ ልዩነት እየመራ ነው። በሳምንቱ ተጠባቂ ጨዋታ በአርሴናልና ማንቸስተር ዩናይትድ መካከል ነበር። ጎልቶ የታየው የአርሴናል ብልጫ እንቅስቃሴው ውጤቱን አይገልጸውም። ባለሜዳው አርሴናል ያደረጋቸውን ተደጋጋሚ የጎል ሙከራ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ደሂያ አምክኗቸዋል። በሰፊ የጎል ልዩነት አሸንፎ መውጣት የነበረበት አርሴናል እድል አልነበረውም። የአንበሳውን ድርሻ የተጫወተው ግብ ጠባቂው ደሂያ ማንቸስተር ዩናይትድን 3-1 አሸንፎ እንዲወጣ አስችሎታል። ግብ ጠባቂው ደሂያ የፕሪምየር ሊጉ ምርጥ ግብ ጠባቂ ተብሎ ሲወደስ፣ ጋዜጦችም ባለ 4 እጅና 4 አይን እያሉ እያስመሰሉም በካርቱን ምስል ሲያወድሱት ከርመዋል። ሊቨርፑል ብራይተንን 5-1፣ ቼልሲ ኒውካስል ዩናይትድን 3-1 ረትተዋል። ሌሎች ጨዋታዎችም ተካሂደዋል። ማንቸስተር ሲቲ በ43 ነጥብ ፕሪምየር ሊጉን ሲመራ፣ ማንቸስተር ዩናይትድና ቼልሲ በ35ና በ32 ሁለተኛና ሶስተኛ ናቸው። ከፍተኛ ግብ አግቢነቱን የሊቨርፑሉ መሐመድ ሳላህ በ12 ይመራል። በስፔን ላ ሊጋ አትሌቲኮ ማድሪድ ሪያል ሶሲዳድን 2-1 በመርታት ሙሉ ነጥብ ይዞ ሲወጣ፣ መሪው ባርሴሎናና ሪያል ማድሪድ አቻ በመውጣት ነጥብ ጥለዋል። ባርሴሎና ከሴልታ ቪጎ 2-2 ሲለያዩ፣ ሪያል ማድሪድ ከአትሌቲኮ ቢልባኦ ባዶ ለባዶ አቻ ወጥተዋል። ሌሎች ጨዋታዎችም ተካሂደዋል።
ባርሴሎና በ36 መሪነቱን እንደያዘ ሲሆን ቫሌንሺያ በ31 ሁለተኛ አትሌቲኮ ማድሪድ በ30 ነጥብ ሶስተኛ ሆነዋል። ይሄው ነው በኔ በኩል ያለው ሰለሞን። አመሰግናለሁ ገዛኝ። ጽዮን መስቀል ነበር ከአዲስ አበባ። በዚሁ እንሰናበታለን። ሳምንት በተመሳሳይ ዝግጅት እንገናኛለን። እስከዚያው ሰላም፣ ደህና ቆዩን። ሰላሞኑንም ገዛኸኝንም እናመሰግናለን ለስፖርት ዜናዎች። አሁን ወደ ተከታዩ ዝግጅታችን እናልፋለን። ውይይት በኢትዮጵያ ወቅታዊ ፖለቲካ ላይ የአገር ጉዳይ በተሰኘው ልዩ የራዲዮ መጽሔት ተከታታይ ፕሮግራም ከሶስት ተቃዋሚ ፓርቲ ተጠሪዎች ጋር የተጀመረ ውይይት ይሆናል አሁን የሚቀርበው። ተወያዮች ዶክተር ብርሃኑ ነጋ የአርበኞች ግንቦት ሰባት ሊቀመንበርና የኢትዮጵያ አገራዊ ንቅናቄ ምክር ቤት የጋራ ሊቀመንበር፣ አቶ ግደይ ዘርአጽዮን የኢትዮጵያ ሕዝብ ብሔራዊ ሸንጎ ጸሐፊና እንዲሁም አቶ የሽዋስ አሰፋ የሰማያዊ ፓርቲ ሊቀመንበር ናቸው። ከገዢው ኢህአደግ ባለስልጣናት ተጠሪዎች ለመጋበዝ የተደረገው ጥረት ለጊዜው አልተሳካም። የዛሬው ውይይት በትናንትናው ምሽት እልባት ካደረጉበት ነው የሚጀምረው። ቀደም ብሎ የተነሱ ሀሳቦችንም ጥያቄዎችንም ከግምት ያስገቡና ዶክተር ብርሃኑ ለውጥ በመፈለግና ዘለቄታ ያለው ሰላም፣ ዲሞክራሲ፣ ብልጽግናን በማስፈን መካከል ወዲያውኑ እንዲመጣ ከሚፈለገው ነገርና ዘለቄታ ባለው ውጤት መካከል አሻሚ ነገር አለና ስለ ድርድር፣ ስለ ሰላማዊ ሂደት ተደጋግሞ ተነስቷል። እርስዎ የሚመሩት ድርጅት እንዲያውም ገዢው ፓርቲ በአሸባሪነት ፈርጇችኋል። ቁርጥ ባለው አቋም የትጥቅ ትግል አንስታችኋል። ድርድር እንግዲህ የቅንጅትን ዘመንም ሊያስታውስ ይችላል። እርሶ በዋናነት የተሳተፉበት 1997 የምርጫ ሂደትም የሚታወስ ነው። የሩቅ ጊዜም ቢሆን ምን አይነት ትርጉም ያለው ድርድር ሊካሄድ ይችላል? ድርድር ከግምት ውስጥ አለው ለእናንተ? ጥሩ ጥያቄ ነው አሉላ። ወደዛ ስመጣ በመጀመሪያ ግልጽ መሆን ያለበት ነገር አለ። ሁለት ጉዳዮች ናቸው በተያያዥነት የሚቀርቡት። የመጀመሪያው ድርድር ሆነ ጉልበት ሆነ ምን ሆነ መዳረሻው ምንድን ነው? መጀመሪያ ምን ለማድረግ ነው የምንፈልገው? ከተቃዋሚዎች ወገን ሆነ ከመንግስት አካባቢ፣ ከህዋቶች አካባቢ አንድ ለሁላችንም ግልጽ መሆን ያለበት ነገር ያለ ይመስለኛል። መጀመሪያ እንዴት ወደዛ እንሄዳለን ከሚለው ሁለተኛ ጥያቄ በፊት ይህንን ላለፈው 26 ዓመት የሆነውን ሂደት ከዛም ባሻገር ባለፉት 2 ዓመታት 3 ዓመታት የሆነውን ሂደት በተለያየ ጊዜ በሰላማዊ መንገድ በምርጫ በምን የተደረገው ያ ሁሉ ሙከራ ሲከሽፍና ወያኔ የለም በጉልበት ከስልጣን የሚነቀንቀኝ የለም ብሎ ሲያስብ ይሄንን አልቀበልም ከዴሞክራሲያዊ ስርዓት ውጪ የሚያኖረኝ ስርዓት አልፈልግም ብሎ ወደ ተለያየ የትግል አቅጣጫ የሄደውን ሂደት በደንብ ለተመለከተ አንድ ነገር ላይ የደረስን ይመስለኛል። ይኸውም ከአሁን በኋላ በኢትዮጵያ ውስጥ ሰላምና መረጋጋት አብሮ መኖር የሚቻለው መዳረሻችን ኢትዮጵያ ውስጥ ሊፈጠር የሚገባው ስርዓት ቅድም የሸዋስ እንዳለው እውነተኛ ዴሞክራሲያዊ ስርዓት በህዝብ የተመረጠ ብቻ አገር ሊያስተዳድር የሚችልበት ከዛም ባሻገር ደግሞ መሰረታዊ የዴሞክራሲያዊ እሴቶች የሚባሉት ከመናገርና ከመጻፍ ከመሰብሰብ መብቶች ባሻገር የመደራጀት በሀገሪቱ ውስጥ ነጻ የሆኑ ምንም ዴሞክራሲያዊ ተቋማት ሊያቆሙ የሚችሉ ተቋማት መኖር ወዘተረፈ በዛ ላይ ምንም አይነት ግዥታ የሌለበት ሁኔታ መፈጠር አለበት። ለወያኔዎችም ደግሞ ግልጽ ሊሆንላቸው የሚገባው አይ ወደ ድርድርም ለመሄድ እኮ መጀመሪያ በዛ ላይ ግልጽ መሆን ያለበት ይሄ እንደ ወትሮው በጉልበት ጨፍልቀን ኦር አሳርፈን ጊዜያዊ ለውጦች እንትን እያደረግን አንድ ሰው እየቀየርን እንለዋለን የሚለው ነገር በፍጹም የማይሰራ እንደሆነ የኢትዮጵያ ህዝብ ካሁን በኋላ ሌላ ምንም አይነት አማራጭ እንደማይቀበል ያን መዳረሻ ለመድረስ ደግሞ መከፈል ያለበትን ማናቸውንም ክፍያዎች ለመክፈል የተዘጋጀበት ደረጃ ላይ መሆኑን መረዳት በጣም በጣም አስፈላጊ ይመስለኛል። እሱን ስትረዳ እና በዛ ላይ ደግሞ ግልጽ የሆነ አቋም መኖሩ ከታወቀ በኋላ የሚቀጥለው ጥያቄ ነው ቅድም ግደይ ሊመልስ የሞከረው ይኸውም እንዴት ነው ወደዛ የምንሄደው? የምንሄድበት መዳረሻ ላይ ስምምነት ካለ እንዴት ነው ወደዛ የምንሄደው የሚለው በጣም ከባድ አይመስለኝም። እኔ እስከማውቀው ድረስ በኢትዮጵያ ውስጥ ከወያኔዎች በቀር ኢትዮጵያን ወደ ዴሞክራሲያዊ ስርዓት ለማሸጋገር በሚደረግ እንቅስቃሴ በድርድር በውይይት
ደረጃ በደረጃ በሚደረግ መደረጉን የሚቃወም መሳሪያ እንኳን የታጠቀ ድርጅት ያለ በመሳሪያ የታጠቁት እንኳን ድርጅቶች እኮ አቅቶናል ሌላ መንገድ አልሆነም ብለው እዛ ውስጥ ገቡበት እንጂ የኛ መቼም ኦብቪየስ ነው መሳሪያን በሚመለከት ራስን የመከላከያ መንገድ አርጎ የመጣ እንጂ እንደ ወያኔ በጉልበት ደግሞ ስልጣን ይዘን ከዛ በኋላ እንደ ወያኔ በጉልበት ሀገር እንገዛለን ብሎ የሚያምን በአሁኑ ጊዜ በዛሬ ዘመን አለ ብያለሁ። ስለዚህ በመጀመሪያ ግልጽ መሆን ያለበት መዳረሻችን ላይ ግልጽ ነው። ወያኔዎችም ጭንቅላቱስ ግልጽ መሆን አለበት። ይሄ ድርድርም እንዲሰራ ወያኔዎች በደንብ ሊረዱት የሚገባው ከአሁን በኋላ እንደ ከዚህ በፊቱ ሰው ረግጠው እንደ በፊቱ አሁን ዛሬ ያወጡት መግለጫ ላይ የምታየው እኮ ነው። ከዚህ በፊት የነበረንን ስትራቴጂና አቋም ይዘን እንቀጥላለን። እንደዛ ብለህ የሚፈጠር ሰላም በፍጹም ሊኖር አይችልም። ሶ መጀመሪያ መረዳት ያለባችሁ በመንግስትም ባለም አቀፍ ማህበረሰቡ ማጠቃለያ መዝቡም ውስጥ ያለው ህዝቡ በቃኝ ብሏል። ከዲሞክራሲያዊ ስርዓት ውጪ በፍጹም ሌላ ስርዓት እንደማይቀበል ግልጽ ነው። ናው ያ ከሆነ በኋላ የሚቀጥለው እሺ እዛ እንዴት ይሄዳል? እኔ በድርጅታችን እንዳርበኞች ግንቦት ሰባትም ብቻ ሳይሆን በኢትዮጵያ ሀገራዊ ንቅናቄም በግልጽ ምርጫችን ሁሌም በሰላም ወደዛ መድረስ ምርጫችን ሁሌም በድርድር በውይይት እንዶም በቂን በቀል ሳይሆን ሪሊ የወደፊቷን ኢትዮጵያ እቺ በሰላም እንድትኖር መንፈልጋት ለሁላችንም የምትሆን አገር እንዴት አድርገን በጋራ እንመስርት። ካሁን በኋላ በጉልበት አይሆንም። ሊሆን የሚችለው የሰዎች ምርት የተከበረበት አገር መፍጠር ነው። ያንን ለመፍጠር ምንድነው መደረግ ያለባቸው? ደረጃ በደረጃ ውይይቶች ሊካሄዱ ይችላሉ። እንዴት ወደዛ እናሻግረው የሚለው እኔ በጣም ቀላሉ ጥያቄ ይመስለኛል። ቀላሉ ስል በአንድ ቀን ይፈታል ማለት አይደለም። ብዙ ውይይቶች ይጠይቃል፣ ብዙ ሂደቶች ይጠይቃል። ወደዛ መሄድ ይችላል ነው ማለት የሰጡን ይሄንም የሚያመለክት ነው። አብረው የነበሩ ናቸው አቶ ገብሩ በጥገና ለውጥ የማይደረስም መሰረታዊ ለውጥ ካልመጣ ዋጋ የለውም ብለው ከነሱ ጋር የነበሩ ሰው ናቸው አቶ ገብሩና አገረ ቤቱም ውስጥ እንዲህ አይነት ስሜት አለ። ከነሱም ደጋፊዎች ጭምር ሁሉ ደጋግሞ የተነገረ ነው። ተከታታይ ጥያቄ በደም ሳሳው ለውጥ ይመጣል ወይ ድርድር ይደረጋል ሲባል እነኚህ ጥያቄዎች አሁን ባነሷቸው መሰረት ካልታዩ አዳጋች ነውና ያ ንግግር ያ መነጋገር በየቤተሰቦች ውስጥም ደግሜ ላስታውስ አድማጮቻችን ይሄን ውይይት የሚከታተሉትም እንደሚነጋገሩበት ተስፋ እናደርጋለን። ይሄ ደጋግማችሁ የበኩላችሁ ያነሳችኋቸው ወደ ዘለቀታ ያለው ሰላምና ዲሞክራሲ የሚያስገድ ጎዳና እንዲጀመር በየበኩላችሁ ምን ማድረግ ትችላላችሁ? ቀደም አቶ ግዴ በተቃዋሚዎች መካከል መደረግ ያለባቸውን ነገሮች እንደው በጥቅል መልኩ አንስተዋልና እርሶ ነው ማስቀድመው ምን መደረግ አለበት በተጨባጭ? እሺ በጣም ጥሩ ነው ዶክተር ብራኖም ይሁን አቶ ሽዋስ በዚህ ጉዳይ ላይ ያነሱት። እኔ ብዙም ልዩነት የለም አንድ ላይ ነን። አላማው ምን መሆን አለበት የድርድሩ በደንብ ተቀምጧል። ዶክተር ብራኖ አስቀምጦታል። ያው ዲሞክራሲያዊ ኢትዮጵያ ለመመስረት የሚለው ነው እና የተባበረች ኢትዮጵያ በህዝቦቿ መካከል ልዩነት የማይኖረው ሰብአዊ መብት የሚከበርበት ይህንን አስቀምጠን ነው። እንግዲህ ያለው ስርዓትም ይህንን ከተቀበለ እቀበላለሁ እያለም ያወራል እኮ። ግን በእርግጥ ከተቀበለና ወደዚያ የሚገፋ ከሆነ ለማየት ነው። ድርድር በቀላሉ የሚመጣ አይደለም። ቅድም እንደተባለው ድርድር እኮ ብዙ ጊዜ ተሞክሯል። ከፓሪስ አንድ ጊዜ ጀምሮ ማለት ለድርድርና ለንግግር የሄዱትን ለስንት ዓመት ያሰረ መንግስት እኮ ከዛ ጀምሮ ተደራዳሪዎች በሰላም እንታገላለን ያሉትን ሁሉንም እያሰረ እያሽሞደመደ እንዲሸሹ እያደረገ የመጣ ስርዓት ነው። ወደ ትጥቅም የገቡት እንደዚሁ ተገፍተው የገቡ ናቸው። ይሄ ስርዓት የገፋቸው ናቸው። እኛ በኢትዮጵያ የሚታየው ያለው ክስተት በሙሉ ይሄ ስርዓት የፈጠረው አደጋና ችግር ነው እና ይህንን ድርድር ስንል አሁንም ያለው ትግሉ አስገድዶት ወደዚያ እየመጣ መሆኑን ምልክት እያየን ካልሆነ በስተቀር ያለ ትግል ሊመጣ የሚችል ነገር አይደለም። ድርድር በሁለቱም ተፎካካሪ ኃይሎች ተመጣጣኝ ኃይል ሲኖር ብቻ ነው ለድርድር የሚመጣው እና እኛ በአንድ በኩል የምንለው ምንድን ነው? ህዝቡ ትግሉን ማቋረጥ የለበትም። አሁን መግፋት አለበት። አንድ ይሄ ነው ኮንዲሽኑ፣ ፕሪ ኮንዲሽኑ። ሁለተኛ ይህ ስርዓት ሁኔታውን ተረድቶ ከሆነ ተገንዝቦ ከሆነ ለድርድር ክፍት የሚሆንበትን ሁኔታ መፍጠር አለበት። በተቃዋሚዎችም በኩል ለዚህ ክፍት ሆነው ዝግጁ ሆነው የሚቀርቡበት ሁኔታ መፈጠር አለበት። ጭራሽ ከዚህ ጋር ጠላት ነው፣ አራጅ ነው፣ ምናምን ነው፣ ከዚህ ጋር መደራደር አይቻልም የሚባል አመለካከትም አለ። ድርድር እኮ ሁል ጊዜ ከጠላት ጋር ነው የሚደረግ እና ይህንን ግምት ውስጥ አስገብተን በተቃዋሚዎችም በኩል ራሳችንን አጠናክረን
ግንባር ፈጥረን የሰላም ትግል ነው የትጥቅ ትግል ነው አገር ቤት ያለ ትግል ነው ሳንል ሁሉም በአንድ ዓላማ ላይ ቆመን ወደዚህ ምንገፋበት ሁኔታ መፍጠር አለብን። እናንተ ምን ታረጋላችሁ ማለት ነው በሸንጎ በኩል? አዎ በሸንጎ በኩል ይሄ ነው ጥረታችን እየሞከርን ነው ይሄንን ነው የምናደርገው። ላቶ የሸዋ ስድል እንሰጣለን። አመሰግናለሁ። መጨረሻ ላይ አቶ ግዴ ካሏት እንደው ብጀምር ድርድር የሚደረግ ከጠላት ጋር ጭምር ነው ብለዋል። አንዳንዴ የማይታመን ጠላት አደገኛ ነው በጣም። ህገ መንግስት እስከ ማሻሻል ድረስ ሄዳለሁ ያለን ልክ ተቀምጠን ወር ባልሞላ ጊዜ ውስጥ የፖለቲካ እስረኛ የለኝም ማለት እንዴት ነው የሚለውን ያደርገዋል ብሎ ማመን በጣም ወሳኝ ነገር ነው። አሁን በፖለቲካ ፓርቲዎች ግፊት ገና እግራችን ሲረግጥ እኮ ይሄ ስርዓት አይታመንም ኢህአዴግ አይታመንም በፍጹም የሚሉን ነበሩ። ግን ለድርድር ለንግግር ቅድሚያ በመስጠት ስንት ጫና ተቋቁመን ነበር የገባ ነው። ስለዚህ የፖለቲካ ፓርቲዎቹን እውነት ለመናገር ህዝቡ በልጧል ማለት ይቻላል። በዛ በትክክል ባህሪውን አቆታል። ስለዚህ ለመነጋገር መታመን አለበት። ከዚህ በኋላ በጣም ከባድ የሚሆነው እንደው በገዢው በኩል ለመታመን የሚያበቁ እርምጃዎችን መውሰድ አለበት። እና ሰማያዊ የማይታመኑና የሚታመኑ ተደራዳሪዎች ብሎ ለይቷል እንዴ? አድማጮች ውይይቱ አልተቋጨም። ከገዢው ኢህአዴግ በተለይም ሰሞኑን የስራ አስፈጻሚ ኮሚቴ አመራርና አባላት ሹምሽር ካደረገው የህዝባዊ ወያኔ አርነት ትግራይ ህወሓት ባለስልጣናት ተጠሪዎችን ለመጋበዝ የተደረገው ጥረት ለጊዜው አልተሳካም። ባለስልጣናቱ ቃል በገቡት መሰረት እንደተገኙ አነጋግረን እናቀርባለን። ለአሁኑ ሶስቱን ተወያዮች ስለ ጊዜያቸው እናመሰግናለን። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ተከታዩ አፍሪካ ነክ ርዕሶች ነው። የትግራይና የአማራ ክልሎች መሪዎች የሃይማኖትና የማህበረሰቦቹ ተወካዮች በሁለቱም ክልሎች መካከል የተፈጠረውን ውጥረት ለማርገብ ሲሉ ጎንደር ላይና ትግራይ ውስጥ ተገናኝተው ባካሄዷቸው የጋራ ውይይቶች መድረኮች ማካሄዳቸውን የትግራይ የመንግስት ኮሚኒኬሽንስ ጉዳዮች ቢሮ ኃላፊ አቶ ገብረ ሚካኤል መለስ ገልጸዋል። ለተፈጠረው ውጥረት መንስኤ የሆነው የወሰን ማካለል ጉዳይ መዘግየት እንደሆነ አቶ ገብረ ሚካኤል ጠቁመው የማካለሉ ሥራ አሸናፊም ተሸናፊም በሌለበት ሁኔታ ለአንዴና ለመጨረሻ ጊዜ ተዘግቷል ብለዋል። ከአቶ ገብረ ሚካኤል ጋር የተደረገው ውይይት የመጨረሻ ክፍል ቀጥሎ ይቀርባል። አዳነች ፍስሐዬ ነች ያነጋገረቻቸው። እስካሁን ባለው ጊዜ በተግባር የታየ ነገር አለ? ይሄ የተስማማችሁበት በመንፈስም ደረጃ ቢሆን የታየ ነገር አለ? የተንጸባረቀ ነገር አለ በሁለቱም ክልሎች? አዎ፣ በጣም በጥሩ ሁኔታ ነው እየሄደ ያለው ይሄ ስምምነት። ቁጥር አንድ እስካሁን የነበረው አጀንዳ የዘጋ ነው። አሸናፊም ተሸናፊም የለውም። ምክንያቱም ሲያወዛግብ የነበረው የመሬት ጉዳይ ሳይሆን ፈጥኖ ምላሽ ያለመስጠት ችግር ነው በአመራርም በኩል። ከዛም ባሻገር ያው ይሄ አጀንዳ የተለያዩ ኃይሎች ለራሳቸው ጥቅም ለመዋል ይጠቀሙበት ስለነበረ በተለይ ጸረ ሰላም ኃይሉ ጽንፍ ወስዶ ሁለቱን ህዝቦች ለማጋጨት ይጠቀምበት ስለነበረ ይህ አጀንዳ በመዘጋቱ በአካባቢ ሆታን ነው ሰላም የሰፈነው። የትግራይ የሀገር ሽማግሌዎች ይዘን ወደ ጎንደር ስንጓዝ በሰሮቃ በኩል ያለፍ ነው። የሰሮቃ ህዝብ ያደረገው አቀባበል የበፊቱ አልፏል። ትልቅ ስራ ደግሞ በተለይ በሁለቱም አመራሮች መካከል የተካሄደው ስምምነት የህዝቦቹ ፍላጎት የሚያንጸባርቅ በመሆኑ የተቀበል ነው እና ደስተኞች ነን የሚል ነው። የትግራይም እንደዚሁ በተመሳሳይ ደስተኞች መሆናቸው አንጸባርቀዋል። ስለዚህ ሰላምና መረጋጋት በአካባቢው ከመቼውም ጊዜ በበለጠ እንዲሰፍን አድርጓል ይሄ ስምምነት ማለት ነው። ከዛ ባሻገር ስምምነት የተደረሰባቸው የልማት ስራዎች አንደኛ ወደ እቅድ ተቀይረዋል። ወደ ሁለቱም መንግስታት የጋራ እቅድ ሆነው የፌዴራል መንግስትን የሚያግዛቸው ነገሮች ካሉ ወደ ፕሮጀክት ደረጃ እንዲያድጉ የሚያስችል እንቅስቃሴ ተደርጎባቸዋል። በዚህ መሰረት ጎንደር ላይ ሪፖርቱ ቀርቧል፣ እቅዱ ቀርቧል፣ ፕሮጀክቶቹ በዝርዝር ቀርቧል። ኮንፈረንሱ ሙሉ ለሙሉ ነው የተስማማው። የሀገር ሽማግሌዎችና የሃይማኖት አባቶች የተሳተፉበት ከ1500 አካባቢ የሚሆኑ የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉበት ስብሰባ ላይ እጅግ ትልቅ ቁም ነገር የያዘ ፕሮጀክት ነው። ነገር ግን ፈጥኖ ወደ ተግባር መቀየር አለበት። የተጀመሩ ነገሮች አሉ። ነገር ግን በፍጥነት ከዲዛይን እና ከጥናት ባለፈ ወደ ተግባር ተቀይሮ ማየት እንፈልጋለን የሚል ነው። ይሄ በጣም ጥሩ ነገር ሆኖ በመጨረሻ ጎንደር ላይ በወጣው የአቋም መግለጫ የሁለቱም ክልሎች ሀገር ሽማግሌዎች ያወጡት አቋም መግለጫ እንዳመላከተው
በየስድስት ወሩ የዚህ ፕሮጀክት ተግባራዊነት እየተከታተለ የጎደሉ ነገሮች ካሉ እንዲሟሉ፣ ጥሩ የተሰሩ ካሉ ደግሞ ለማበረታታት የሚያስችል የጋራ ስታንዲንግ ኮሚቴ ሀገር ሽማግሌዎችና የሃይማኖት አባቶች ቋሚ ኮሚቴ እንዲቋቋምም በውሳኔያቸው ላይ አሳልፈዋል። ከዚህ በተጨማሪ ደግሞ የሀገር ሽማግሌዎቹ በራሳቸው ይሄ በክልል ደረጃ የተካሄደ የነበረው ኮንፈረንስ በየደረጃው በሁለቱም ክልል ህዝቦች አዋሳኝ አካባቢዎች በወረዳ ደረጃ፣ በዞን ደረጃ እንዲሁም በቀበሌ ደረጃ ህዝብ ለህዝብ ትልቅ ግንኙነት የሚያካሂድበት ህገ መንግስቱ ላይ የተቀመጠው ቀጥታ የህዝብ ተሳትፎ በሁለቱም ህዝቦች አዋሳኝ አካባቢዎች የሚገኙ ህዝቦች እየተገናኙ ከአሁን በኋላ ክፍተት በማይፈጠሩ መንገድ የጋራ አካባቢያቸውን እያለሙ የተሻለ ለኑሮ አመቺ ለኢንቨስትመንት የተሻለ አካባቢ እንዲሆን ለማድረግ በዚህ ውሳኔያቸው ላይ አንጸባርቀዋል ማለት ነው። ስለዚህ ይሄን ያሳየው ለትግራይና ለአማራ ክልል ብቻ ሳይሆን በሀገር አቀፍ ደረጃ ላለው ተመሳሳይ የግጭት መንስኤ የሚሆኑ የተለያዩ የወሰን ማካለል ችግሮችም እንደ ጥሩ ተሞክሮ ሊሆን እንደሚችል ቀደም ብሎም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸውታል። ሌሎች በዚህ ኮንፈረንስ ላይ የተሳተፉ ትልልቅ ምሁራን ባለስልጣኖችም እንደዚህ በተመሳሳይ ሀሳባቸውን ያሳረፉበት ነው። የጋራ የሀገሪቱ የኮሚኒኬተሮች ሴሚናርም ላይ አጽንኦት የተሰጠው ይሄ ሁለቱም ህዝቦች የጋራ ኮንፈረንስ ያሳለፈው ውሳኔ ሀገራዊ እንዲሆን በሀገር ደረጃ ስኬል አፕ በማድረግ በማስፋፋት አሁን ሀገራችን ላይ አልፎ አልፎ ይታዩ የነበሩ ችግሮች እልባት እንዲያገኙ በማድረግ ኢትዮጵያ አሁን የጀመረችው የከፍታ ዘመን ወይም የኢኮኖሚ እድገቷ በተሻለ በዘላቂ ሰላም ተደግፎ እንዲያድግና መጻኢያችን ወይም የህዳሴ ጉዟችን ውጤታማ እንዲሆን ለማድረግ ነው ውሳኔ የተላለፈው ማለት ነው። እሺ፣ እንግዲህ አቶ ገብረ ሚካኤል መለስ ከማብቃታችን በፊት እስካሁን ያልተጠቀሰ ለመናገር የሚፈልጉት ነገር ካለ? ጨርሻለሁ። ትልቁ ነገር በዚህ ሀገር ይሄ ፌዴራላዊ ስርዓታችን የሚያጋጥሙ ማንኛውም እንከኖች የሆነ ሀገር የእድገት ሂደት ላይ ያለ የሚያጋጥሙ የአፈጣጠን ችግር ምክንያት የተለያዩ ችግሮች ያጋጥሙታል። ስለዚህ ይሄ ችግር ስርዓቱ ራሱ በራሱ የማረም ችሎታ አለው ወይስ የለውም የሚለው ነው ዋናው ነገር እና እስካሁን በሀገራችን ያጋጠመው በተለይ ባለፈው አንድ አመት እና በዚሁ ዙሪያ ያሉ ጊዜዎች ናቸው። ስርዓታችን ፌዴራላዊ ስርዓቱ ክልሎች ራሳቸውን ችለው እንዲያድጉ በማስቻል በፌዴራል ስርዓቱ የጋራ ተጠቃሚ እንዲሆኑ በማስቻል ያገኘናቸው ጥቅሞችና ድሎችን በህዝቦች የጋራ ትስስራችን መሰረት ሆነው ጥቃቅን ችግሮች ደግሞ ራሳችን በራሳችን እያረምን እንደምን